እሬቻ ዘንድሮ በተለየ ሁኔታ እንዲከበር በየጎጡ በየቡድኑ በየወረዳው ተደራጅቶ ህዝብን አቀባብ ሊያደርግ ከፍተኛ ዝግጅቱ ላይ ነን አሉ። ባየት ገመነት አይና 2016 ካንተ ደውደርሰ ደበረዋን ተይፋ ከጋለ ጋሪ ዳኒ አመሞ እሬቻን ቢፈጋሪ ዳን ሀለ ጋሪ ዳን ከችማ ገኘ ነመዱ ገመቹረን ዋንቀብ ነው አዘጋጃነ ዝግጅቱን እኔ ጉበርባን ነጋን ሰላም ዳኒ ሞዮ ከኑሩሁ አከ ነጋን አዳኑ ጋራን ይበርባና ዝግጅቱን ተዘጋጃነ ታይ ያመቹራ ኦማር አኮንቶ ቆንጅር ገመቹ ጉዳት ይገም ሪሴፍ ሪሴፍ ገመቹ ጉዳት ይገምና ለብኔ ፈታ አዳሌ ትነጀና ከስማ ወጂኮ ነነጀዳ ማምለከኝ ባይ ከበኛ ባሬ ቺኔፊ ፈታ ሪቻ ነጀና ፈቶ እዚጃለኝ ነው ጀና ጉርጉር ንጉርጉራ ፈቾ ለቆፔስነለ ይልፈን አንቆፓይ ጅሮስን ይጅራ ካነ እዚጃ ሰጀነን ቆፔስነ ፍሬቻ የሚመጣውን እንግዶቻችንን ተቀብለን ለማስተናገድ ዝግጁልን ባሉን ሰዓት አያን ሬቻ ኮኒ ባባሬዳ አማዩ ለፈጥቆ ቦፍኔራ አማዩ ትቆቢዳ ሬቻ የኦሮሞ ባህል ቢሆንም የኢትዮጵያ ባህል ነው። ኢትዮጵያኖች በሙሉ ይሄን ባህል ለማክበር ወደዚህ ስለመጡ በተለያየ ቋንቋ በተለያየ አቅጣጫ በተለያየ አይነት የራሱ ውበት እየገለጸ የተለያየ ልብስ ለብሶ የባህሉን የአካባቢ ህብረተሰብ ልብስ ለብሶ እንደፈለገ ተዝናንቶ እንድመጣ ዝግጁ ላይ ነው ያልነው። 2016 ዓመተ ምህረት ልዩ የተከበረ አመት በዓል እንዲሆነን በደንብ ትክክለኛ ዝግጅት የሆነ ነው። መንገዱም እየተጠረገ ነው ያለው ነገር ሁሉ በጸጥታም በኩል በጣም በቃ በህዝቡ በራሱ ፍላጎት በደንብ ለማክበርና ለማስከበር በጣም ህዝቡም ተዘጋጅቶ ቁጭ ብሏል።